የመኖሪያ ቤት አጥር ዘለው በመግባት የስርቆት ወንጀል ፈጽመዋል የተባሉ አራት ተጠርጣሪዎች ተይዘው ክስ ተመሰረተባቸው። ሳጅን ፈለጉ ሻሻግሬ ተጨማሪ አላት። የስርቆት ወንጀል ፈጽመዋል ተብለው በቁጥጥር ስር የዋሉት ተጠርጣሪዎች ብዛታቸው አራት ሲሆኑ በጉለሌ ክፍለ ከተማ ወረዳ አምስት አካባቢ ነው። የአስኮ አካባቢ ፖሊስ ጣቢያ የወንጀል ምርመራ ቲም ኃላፊ ረዳት ኢንስፔክተር ተመስገን ሽምብሎ እንደገለጹት ተጠርጣሪዎች ድርጊቱን የፈጸሙት ከሌሊቱ 8 ሰዓት ላይ ነው። በግል ተበዳይ አጥር ዘለው በመግባት የተለያየ ንብረቶችን መውሰዳቸውን ሪፖርት የደረሰው ፖሊስ ተገቢውን ክትትል በማድረግ ተጠርጣሪዎችን በቁጥጥር ስር አውሎ ንብረቶችን ማስመለስ መቻሉን ተናግረዋል። የግል ተበዳይና ቤተሰቦቻቸው እንቅልፍ በተኙበት ሰዓት ተጠርጣሪዎች በመጀመሪያ ሶስት ሆነው በመምጣት አካባቢውን በደንብ ቼክ በማድረግ ተንቀሳቅሰው አረጋግጠው የግል ተበዳይ መኖሪያ ቤት አንደኛ ተጠርጣሪ፣ ሁለተኛ ተጠርጣሪ በቤቱ የውጭ አጥር ግንብ ላይ ተሸክሞ ወደ ላይ በማውጣት አንደኛው ተጠርጣሪ ወደ ውስጥ ግቢ ውስጥ ከገባ በኋላ ግቢውን በር ለሌላኛው ውጪ ላለው ተጠርጣሪ ከፍቶለት ቻርጅ ላይ የነበረ ተንቀሳቃሽ ሞባይል ስልክ፣ አይፎን እና ላፕቶፕ ሰርቀው ከግቢ ውስጥ አባሪ ተባባሪ በመሆን ይዘው ሲወጡ የግል ተበዳዮች የበር ድምፅ ሰምተው ከነቁ በኋላ አንደኛው ተጠርጣሪን ሲይዙት ሁለቱ ተጠርጣሪዎች አምልጠዋል። ከዛ በኋላ በሂደት ኤግዚቢቶችን ለማስመለስ በምሪት አንደኛውን ተጠርጣሪ ይዘን ላፕቶፑን እዛው አካባቢ ይዞ ሲሮጡ የሆነ ቆሻሻ ነገር ውስጥ ጥለውት ላፕቶፑ እዛ ቦታ ላይ ተገኝቶ ከዛ በኋላ ስልኩን ግን ወስደው አውቶቢስ ተራ አካባቢ ሽጠውት በምሪት ሄደን ስልኩን ያስመለስ ነው ማለት ነው። በጋራ ሁሉም ተጠርጣሪዎች ተይዘው የሌባ ተቀባይ የሆነው አንደኛውን ስልክ ከተሸጠበት ከነ ተቀባዩ ጭምር አምጥተን ምርመራ በማስፋት ምርመራውን በአግባቡ በተገቢው አጣርተን ለክፍሉ አቃቤ ሕግ በማቅረብ ክስ እንዲመሰረትባቸው አድርገናል ማለት ነው። ህብረተሰቡ ከአካባቢው ከሚገኙ ፖሊሶች ጋር ተቀናጅቶ በመስራት የሚፈጸሙ ወንጀሎችን አስቀድሞ መከላከል ይኖርበታል ሲሉ ኃላፊው መልእክት አስተላልፈዋል። የግል ተበዳዮች የቤታቸውን በር በአግባቡ ይቆልፉ ነበረ። በሰዓቱ ግን ተዘናግተው አልቆለፉም። ከዛ ውጪ መኖሪያ ቤታቸውንም አሁን የተኙበትንም ክፍል ሰርቪስ ቤቱንም እሱንም አልቆለፉም። በሰዓቱ እስከ ሌሊቱ 6 ሰዓት አምሽተናል ነው የሚሉት። በዛ እንቅልፍ ጥለውን ነው የሚሉት። በዛ አግባብ ነው ይሄ ወንጀል ሊፈጸም የቻለው። ስለዚህ ያው ቀጣይ ላይ ህብረተሰቡ የፖሊስ ኮሚኒቲ ኦፊሰሮችና በጋራ በመቀናጀት ራሳቸውና ንብረታቸውን ከተጠርጣሪ ከሌባ ከወንጀለኛ መጠበቅ አለባቸው።